ሄሎ፣ ጤና ይስጥልኝ። ዛሬውን የማቀርብላችሁ ቬጅቴብል ወይም አትክልት ቅቅል ነው። በጣም ቆንጆ ነው። የተለያየ አትክልት መጠቀም ትችላላችሁ። አሁን የማቀርብላችሁ እኔ ይሄንን ነው። አትክልት ቅቅል ይባላል። ለጾመኞችና አትክልት ተመጋቢዎች ነው። አሁን እዚህ ጋር አቀርብላችኋለሁ። ወደ ስራው እንጀምራለን። ድስቴ ግሏል። ሽንኩርት እንጨምራለን። ነጭ ሽንኩርት እንጨምራለን። እርድ እንጨምራለን። ጨው እንጨምራለን። ብላክ ፔፐር ወይም እንጨምራለን። ይመቀዋል እና ማስራለን። እርዱን፣ ነጭ ሽንኩርቱን፣ ዝንጅብሉን፣ ብላክ ፔፐሩን እናዋዳለን። ዘይቱን አሁን 4 ደቂቃ ይፈጅብናል። ይሄ ይብሰል። አሁን ደግሞ ካሮታችን እንጨምራለን። ካሮታችን እናዋዳለን። ሳለሪ እንጨምራለን። ሳለሪ እናዋዳለን። ድንች እንጨምራለን። ድንቻችን እናዋህዳለን። በደንብ ከዘይቱ ጋር አዋህዱት። በደንብ ይጠበስ። አሁን እነዚህ ጠንካሮች ስለሆኑ ነው መጀመሪያ የጨመርኳቸው። ለመብሰል ትንሽ ስለሚቆዩ መታሸት አለባቸው፣ መጠበስ አለባቸው። እነዚህ አሁን 4-5 ደቂቃ ይፈጃሉ። ተመስገን እንገናኛለን። ያው 4-5 ደቂቃ ሆኖታል። አሁን ደግሞ ምን እንጨምራለን? የጎመን እንጨትና የብሮኮሊ እንጨቶቹ እንጨምራለን። ለምን? በደንብ ጣዕም እንዲኖረው እዛ ላይ ነው ያለው ጣዕም። አሁን ይሄንን እናዋዳለን። ምንድን ነው የጨመርኩት? የብሮኮሊ ያው ቂጡ ማለት ነው፣ አልጣልኩትም። የጎመን እንጨት በደንብ እናዋዳለን። ስትጨምሩ፣ አትክልት ስትጨምሩ በደረጃ ጨምሩ፣ እንዳያሩ እንዳይጠበሱ። አሁን ለጾመኞች ዜጋ ስለሚበሉ ለአትክልቶች አትክልት ተመጋቢዎች በጣም ቆንጆ ምግብ ነው። አሁን ደግሞ ምን እንጨምራለን? ጥቅል ጎመን እንጨምራለን። ጎመን ቶሎ ነው የሚጠበሰው። ስለዚህ አትክልት ስትሰሩ በደረጃቸው አስገቧቸው። ቶሎ የሚበስሉትን ወደኋላ፣ ቶሎ የማይበስሉትን ወደፊት አድርጋቸው እናዋህዳለን። በደንብ ይሄ 5-6 ደቂቃ ይፈጃል። ተመልሰን እንገናኛለን። ይኸውላችሁ፣ አያችሁት እንዴት እንደበሰለ? ቬጅቴብሉ አትክልቱ በጣም ቆንጆ አበሳሰል ነው የበሰለው። ለጾመኞች በጣም ቆንጆ ነው። አሁን ምን እንጨምራለን? ጎመን እንጨምራለን። ጎመን እንጨምራለን። ብሮኮሊ እንጨምራለን። ይሄ አሁን ወደ ውስጥ መጠጥ ያደርገዋል። እስቲም ሲሆን በደንብ ይበስላል ማለት ነው። እናፍነዋለን። ዛሬ የማሳያችሁ አልነገርኳችሁም፣ አትክልት ቅቅል ነው። አትክልት ቅቅል እንግዲህ ይሄን ይመስላል። አሁን ይሄ 5 እና 4 ደቂቃ ይፈጃል። ይሄን ምን ታደርጉታላችሁ? ፍን ስታደርጉት ጎመኑና ብሮኮሊው ይበስላል። ከ4-5 ደቂቃ በኋላ ተመልሰን እንገናኛለን። ተመልካቾቻችን ይኸውላችሁ፣ እዚህ ጋር አሁን ጎመኑና ብሮኮሊው አያችሁ እንዴት እንደሆነ። የጎመኑ ውሃ ወጥቷል። ጎመኑ ውሃ ሰጥቶናል። አሁን ይሄን ድብልቅልቅ እናደርገዋለን። ጎመኑን ያልከተፍኩት አውቄ ነው። እንደዚህ እንዲታይ ደስ ይላል ሲታይ። ዛሬ የሰራሁላችሁ አትክልት ቅቅል ነው። ሌላ ጊዜ የምናውቀው እኛ የምንሰራው የስጋ ቅቅል፣ የአጥንት ቅቅል ነው። ዛሬ ግን የአትክልት ቅቅል ነው። ለአትክልት በሌዎች ለጾመኞች የሚሆን ነው። ቆንጆ ነው። እዩት እንዴት እንደሚያምር። አሁን ምን እናደርጋለን እኛ? ውሃ እንጨምራለን።
ቅቅል ሲሆን ውሃ ዘለል ማለት አለበት። አያችሁት? አሁን ይሄ ቅቅሉ ለኔ እየበሰለ ነው። አሁን ለኔ 5 ደቂቃ ነው የሚፈጅበት። ግን ሁል ጊዜ ድንቹንና ካሮቱን ማየት አለባችሁ። ድንችና ካሮት ነው ጠንካራ ማብሱ፣ ሌሎች ወዲያው ይበስላሉ። ድንችና ካሮታችሁ ከበሰለ አለቀ ማለት ነው። አሁን ምን እናደርጋለን? ትልቅ ቃሪያ አለ እንጨምራለን። ትንሽዬ ውሃ ዘለል ይበል። አትክልት ቅቅል ብያቸዋለሁ የምንሰራው። ይኸው አሁን እነዚህ 5 ደቂቃ በደንብ ይበስላሉ። ከዛ በጠረጴዛ ዙሪያ እንገናኛለን። ይኸውላችሁ አሁን የሰራሁትን ይሄ ነው ቅቅሉ። ስቴም ቅቅሉ ይሄን ይመስላል። አትክልት ቅቅሉ በጣም ያምራል። ሰርታችሁ ብሉ። ለጾመኞች ለአትክልት መጋቢዎች አመሰግናለሁ። ባይ ባይ።